ሌሎች ሰበር መረጃዎች ደርሶናል። ለቻናሉ አዲስ ከሆኑ አሁኑኑ ሰብስክራይብ በማድረግና የደወል ምልክቷን በማጥቆር ቤተሰብ ይሁኑ። ቪዲዮውን ላይክ በማድረግ ጀምሩት። መረጃዎችን ማቅረብ ጀምረው ሰሜን ወሎ መቄት አካባቢ ባያሉን መረጃዎች ነው። እዛ አካባቢ እንደደረሱን መረጃ ከሆነ አሁን የሽብር ቡድኑ ጅብዳን የሚባል ቦታ ወደ ጣጃ ተጋብሮ ጅብዳን የሚባል ቀበሌ ላይ ነው ብዙ ታጣቂዎቹ ሰፍረው የሚገኙት የሚል መረጃ ደርሶናል። ይሄ ደረሞ ወንዝ አካባቢ እንደማለት ነው። ይሄ ባለፈው ከላይ ከወቄጣም የተመታው ኃይል ወደዚህ ሄዶ አሁን ጅብደን የሚባል ቦታ ላይ ነው ያሉት። ይሄ ወደ ጣጃ አካባቢ የተጠጋ ነው። ያው ጣጃንም በመልካም ምድር አገላለጹ ከጋሸና ወደ ላሊበላ ሲኬድ ከጋሸና ትንሽ ወጣ እንዳለ ጉልጉለት ለምትገኝ አነስተኛ ከተማ መሆኗን ገልጸናል። አሁን እዚህ አካባቢ የደረሰን መረጃ ምንድን ነው? ጅርሌ፣ ሌጣ፣ እዚህ ደረሞ የሚባሉት አካባቢዎች ላይ ከትግራይ የመጡት አጠቃላይ ታጣቂዎቹ ማጭድ ይዘው በመደበኛ ሁኔታ የአርሶ አደሩን አዝመራ እያጨዱ መሆናቸውን ሰምተናል። በተለይ ጅርሌ እና ሌጣ የሚባሉ ቀበሌዎች ላይ አሁን የደረሰ የአርሶ አደር አዝመራ እየታጨደ መሆኑን ሰምተናል። እዛው አካባቢ ወደ ጋሸና አካባቢ ከጋሸና አርቢት የነበረው ሰሞኑ ይታወቃል የነበረው ከባድ ጦርነት ዛሬ ጦርነት እዛ አካባቢ ባይኖርም እነሱ ሆን ብለው እየተነኮሱ ነው የሚል ነገር አለ። አዳራቸውን ሲተኩሱ አድረዋል ወደ አርቢት አቅጣጫ ከጋሸና የሚል መረጃ ደርሶናል። እዛ አካባቢ ያሉ በወገን በኩል ግን አሁን ታቅቦ እንዳደረገ ነው የመረጃ ምንጮቻችን የጠቀሱልን። አቃት የምትባለውን አካባቢ የግለሰብ መኖሪያ ቤቶችን ጭምር ለምሽግ እንፈልገዋለን እያሉ ሽብር ቡድኖቹ የግለሰብ ቤት ሁሉ እያስለቀቁ መሆናቸውን እዛ አካባቢ ሰምተናል። አቃት በምስራቃዊ ክፍሏ ማለት ነው በከተማዋ እዛው ጋሸና አካባቢ ትላንት እንዳልነው ከጋሸና ወደ ወልዲያ በርካታ ኃይል መውሰዳቸውን ተናግረናል። እዛ ሻሪያ ገነት የምትባል ቀበሌ ከጋሸና ወጣ ብሎ ወደ ስታይሽ መስመር ማለት ነው አሁንም 500 የሚሆኑ የሽብር ቡድን ታጣቂዎች መንገድ ዳር ቁጭ ብለው እዛ አካባቢ መደበኛ እንቅስቃሴ እያደረጉ ስፖርትም እየሰሩ እንደሚገኙ እና ያሉበት ቦታ ሁሉ ግልጽ መሆኑን ሰምተናል። ሁለት ፓትሮሎችን ግን ያጀቡ መሆናቸውን እዛ አካባቢ መረጃዎች ደርሰውናል። ወደ ደላንታ አሻገራለሁ። ከዋድላ ደላንታ አካባቢ እንግዲህ ከትላንት ወዲያ ጀምሮ የደላንታ ዋና ከተማው ገልጤና በሽብር ቡድኑ እጅ ከወደቀች ጊዜ ጀምሮ ከተማ ውስጥ ያሉ የመንግስትም የግለሰቦችም አጠቃላይ ተቋማት የሚባል ደረጃ እየተዘረፉ ነበረ። በተለይ ሆስፒታሉን በሲኖትራክ የሆስፒታሉን ንብረቶች ሲጫኑ የሚያሳዩ ምስሎች ወጥተው ነበር። እሱ ትልቅ መነጋገር ሆኖ ነበር። በዛው ልክ ከተማ ውስጥ ያለው አጠቃላይ በሚባል ደረጃ የግለሰብም የመንግስትም ተቋማት ተዘርፈዋል። በሽብር ሆኖ ወደ መቀሌ እየተጫኑ ነው የሚሉ መረጃዎች አሉ። እዚሁ እንግዲህ ደላንታ አካባቢ ያለው ሽብር ሆኖ ሁለት አቅጣጫዎችን ይዞ ጉዞ እያደረገ መሆኑን የመረጃ ምንጮቻችን ነግረውናል። አንዱ በጎሽ ሜዳ ወደ ተለያየን ወንዝ ወርዶ በአምባሰል በኩል ወደ ደሴ የመሄድ ፍላጎት ያለው በኩታብር ማለት ነው። ሌላው ደግሞ ከዚሁ ከደላንታ አቅጣጫ ወደ መቅደላና ወደ ተንታ ወደ መሀል ወሎ ምዕራብ ወሎ ተብሎ ወደሚጠራው አካባቢ እንቅስቃሴ ለማድረግ ፍላጎት ያለው መሆኑ ነው። በነገራችን ላይ እነዚህ መስመሮች አሁን የሽብር ቡድኑ እየተከተላቸው ያሉት መስመሮች 1983 ዓ.ም ወያኔ ወደ አዲስ አበባ ሲመጣ በተለይ በደላንታ በተንታ በአማራ ሳይንት አድርጎ ወደ መራቤቴና ወደ ሸዋ የወጣባቸው መስመሮች ናቸው። የላይኛው መስመር ማለት ነው። የደጋማውን ክፍል ይዞ የመጣበት መስመር ነው። አሁን መስመር ነው ይህንን 82 ዓ.ም የመጣበት መስመር ነው። አሁንም የዚህ መስመር ፍላጎት እንዳላቸው ነው የሚያሳዩት። በላይ በኩል እንደውም ደሴን ከዚህ አካባቢ ቆርጦ በታች በኩል ጫና ለማድረግ ትናንትም መረጃ ሰጣች እንደገለጽ ነው። በዚህ በኩል እንግዲህ ደሴንና ኮምቦልቻን ባህር ዳር የሚያገናኝ መስመር አለ። በተለይ በተለምዶ ከግንደ ወይን ኮምቦልቻ እየተባለ የሚጠራው መንገድ አለ። እሱ መንገድ ሁሉ አደጋ ላይ የሚጥል እንቅስቃሴ ማድረግ እና ደሴን ከየትኛውም በተለይ ከላይኛው የአማራ ክልል ከጎጃምና ከጎንደር አጠቃላይ እንቅስቃሴ መቁረጥ ፍላጎት ያለው ነው የሚመስለው አሉ። እንግዲህ በዚህ ልክ እንኳ ይኛውን ነው እንግዲህ በታችኛው በኩል ያለው የደሴ ተገማች አደጋዎች እንዳሉ ነው። በደጋ በኩል ያለው ይህን ይመስለው እዛው ደላንታ ጎሽ ሜዳ የሚባል ቦታ እንግዲህ ከወገልጤና ወደ ተለያየን ወንዝ ሲወረድ ትንሽ ሄዶ የሚገኝ ቦታ ነው። ጎሽ ሜዳ ከሚባል ቦታ ላይ የሽብር ቡድኑ መድፍ ተኩሶ ወደ ተንታ ወረዳ አሻግሮ ማለት ነው በሽሎ ጉና ይላላ የሚባሉ ቀበሌዎች ላይ በርካታ የመድፍ ተተኳሾች አልፎ ነበረ።
ከነዚህ አራት ንጹሃን አንድ ቤተሰብ አባላት የሆኑ መሞታቸውን ሰምተናል። አንድ ገበሬ ቤት ላይ አርፎ ማለት ነው። ሁለቱም ህጻናት ሳይሆኑ እንዳልቀሩ ተገምቷል። እዚህ አካባቢ እንግዲህ ለዚህ መተኮስ ምክንያት ነው የተባለው ከዛው መከላከያ በቅርብ ርቀት ስለነበረ በተለይ ቴሌ ታወሩ አካባቢ ላለው መከላከያ የተተኮሰ በመሆኑ እዛ እንግዲህ ይህንን ሲያስተኩስ የነበረ መከላከያ ካምፕ ባለበት ውስጥ የመከላከያ ዩኒፎርም የለበሰ አንድ ግለሰብ ተይዞ እርምጃ ተወስዶበታል። ይህ ግለሰብ የመከላከያ አባል ይሁን ወይም ደግሞ ሰርጎ የገባ ሌላ አካል ይሁን የተረጋገጠ ነገር የለም። ግን ይህ ግለሰብ ከተያዘና እርምጃ ከተወሰደበት በኋላ ከጎሽ ሜዳ ወደዛ አካባቢ ተኮስ የነበረው መድፍ መቆሙን ሰምተናል። በላይ በዚህ በኩል እንግዲህ ወደ ታች ወደ ተለያየን አቅጣጫ ወደ ግሸንና ወደ አምባሰል እንቅስቃሴ ያለ መሆኑን በሽብሩ ነው እየሰማ ነው። እንግዲህ ከዚህ ከደላንታ ወደ አምባሰል የሚመለከቱ መረጃዎችን እናቀርባለን። አምባሰል ውጫሌም በአምባሰል ማርዬ በኩልም አሁንም እንቅስቃሴ መኖሩን ነው እየሰማ ነው። ሰሞኑን በተደጋጋሚ ውጫሌ በወገን ኃይል ነች ምናምን የሚል መረጃ በተደጋጋሚ ወጣ ነበረ። እሱም ግን እስካሁን ድረስ እኛ ባለን ነገር ማረጋገጥ አልተቻለም። ለምንድነው ማረጋገጥ ያልተቻለው? ጦርነቱ ያለው ውጫሌን አልፎ ወደ ሀይቅ እና በውጫሌ መካከል ባሉ ጨፌ ሰግለን የሚባሉ አካባቢዎች በታችኛው መስመር ይሄ በአምባሰል በቆላማው አካባቢ ያለ ሲሆን ይሄ ባቡር ሀዲዱ ተከትሎ ያለ ነው። ትልቅ ረጅም ዋሻ የተሰራበት አካባቢ ነው። ጨፌ ሰግለን ተከትሎ ይሄ ከሮቢት ወደ ገዳም ወደ ሀይቅ እስጢፋኖስ ገዳም የሚንቀሳቀስ ኃይል መኖሩን እዛ አካባቢ አልፎ አልፎ የተኩስ ድምፅ መኖሩን ሰምተናል። በላይ በኩልም ከውጫሌ ዋናውን መንገድ ተከትሎም እስከ ጃሪ ድረስ በአስፓልቱም ዋናውን መንገድ ተከትሎም ጦርነት ያለ መሆኑን ሰምተናል። ስለዚህ ውጫሌ ወገን እጅ ነው የሚለውን ነገር ገለጻ ለማድረግ እነዚህን ግምት ውስጥ አስገባ አስቸጋሪ ነው የሚሆነው። እስካሁን ባለው መረጃ ግን ውጫሌ በወገን እጅ ነው የሚለውን ማረጋገጥ አልተቻለም። ምናልባት በለጠ ለመጨመር ያህል ያንተን መረጃ ለማጠናከር ያህል ይሄ በወገን እጅ ገብታለች የሚለው መረጃ በሌሎች ሚዲያዎችም እንደዚሁ ሽፋን አግኝቷል። ለምሳሌ ዲደብሊው አማሪክ የዶች በሌ በትናንትናው ዘገባው ውጫሌ ተመልሳ በመከላከያ ሰራዊት እንደተያዘች ይገልጻል፣ የአካባቢ ነዋሪዎችን ጠቅሶ። ነገር ግን ለእኛ የሚደርሱ መረጃዎች ደግሞ አሁን በለጠ እንዳቀረበ ሆኖ በእርግጥ ከተማው ላይ የትኛውም አይነት እንቅስቃሴ ላይ ይታይ ይችላል። ብዙ ጊዜ አሁን ካለን ተሞክሮ አካባቢዎቹ ላይ ያለውን ተራሮችና ስትራቴጂክ የሚሏቸውን ቦታዎች የያዘው ማን ነው የሚለው ነው መሰረታዊ። ዞሮ ዞሮ ተለዋዋጭ ነገሮች ስለሆኑ በተለዋዋጭ ሁኔታዎች ውስጥ የሰበሰበበት ሰዓት መከላከያ ገብቶ ከነበረ ሊሆን ይችላል። ግን ዶችቨልም ይህን ዘገባ ይዞ ወጥቷል እና ይህን ዝም ብሎ የተነገረ ብቻ አይደለም፣ በዋና ዋና ሚዲያዎችም ሽፋን ያገኘ ነው። እውነታው ግን በዚህ ደረጃ አሁን የተረጋገጠ ነው ለማለት ይከብዳል። እንዳልኩ አዎ እኮ እኛ አሁን መናገር ያለብን እኛ ካለን መረጃ አንጻር እና ተገማች እና አካባቢያዊ ግንዛቤዎችን ግምት ውስጥ በማስገባት ነው ይህንን እያልን ያለ ነው። ምክንያቱም በተደጋጋሚ ውጫሌ በወገን እጅ ከተያዘ ጠቀሜታው የበለጠ ይታወቅ ነበር። ወደ ላይም የአምባሰል ተራሮችን በአበት በኩል ለመቆጣጠር ወደፊትም ውርጌሳና መርሳን ለመያዝ እንደገና እዛ አካባቢ ለረጅም ጊዜ መከላከያም ለሁለት ወራት ቤዝ አድርጎ የቆየበት ቦታ ስለሆነ ያለው አጠቃላይ አስፈላጊነት ምንም ጥርጥር የለውም። ግን እኛ ባለን መረጃዎች ግን ውጫሌን አልፈው ወደ ሀይቅና ወደዛ አካባቢ ጦርነቶች መኖራቸውን ስንሰማ ይሄ ተገማች የማይሆንበት ምክንያት አንዱ ይሄ ነው የሚሆነው። እንግዲህ በዚህ በኩል የሚያረጋግጥ መረጃ ካገኘንም ደግመን የምንሄድበት መሆኑን መግለጽ እንፈልጋለን። ስለዚህ ከአምባሰል በኩል በሁለት አቅጣጫ በታችኛው በሮቢት ጨፌ ሰግለን አቅጣጫ ወደ ገዳሙ ወደ ሀይቅ እስጢፋኖስ ወደ ተውለደሬ ማለት ነው። በላይ በኩል ደግሞ ዋናው መንገድ ተከትሎ በጃሪ ወንዝ በኩል ጃሪ ድልድዩ ድረስ ጦርነት መሆኑን ሰምተናል ማለት ነው። ከዚሁ ከውጫሌ በቀኝ በኩል በትይዩ በአምባሰል ማርዬ በኩል ወደ ኩታበር ጫፍ ወርቃሪያ የሚባል ቦታ ድረስ የተኩስ ድምፅ መኖሩን ሰምተናል። ይህ ቦታ እንግዲህ ወደ ኩታበር ቅርብ የሆነ ቦታ ነው። ይህም የሚያመላክተው አሁንም የአምባሰል ተራሮችን ተከትሎ ያለውን የጠላት እንቅስቃሴ ነው የሚያመላክተው። ምናልባት ይሄ ከአምባሰል ማርዬ በኩል በቀኝ በኩል ትይዩ ያለው
ከላይ ከደላንታ በጎሽሜዳ በኩል የሚመጣውን በተለያየም በኩል አድርጎ የሚመጣውን ኃይል የመጠበቅ ወይንም ወዛ ጋር የመገናኘትና ጫና የመፍጠር ፍላጎትም ሊሆን ስለሚችል በተለይ ይሄንን የመልካም ምድር መረጃ እየተከታተሉ ወታደሩ የለት የለት መረጃ የሚያቀርቡ አካላቶች ይሄንን ነገር ያጡታል ብዬ አልገምትም። ያምባስል ተራራን ግን ወገብ ለወገብ ያለው እንቅስቃሴ ግን ይሄንን መስለው በላይለኛ በደረሰን መረጃ ልክ ከዛ ወረባቦ ያሉትን መረጃዎች سنመለከት በወረባቦ በቢስቲማ በኩል የነበረው እንቅስቃሴ ትላንትና ከሰዓት በኋላ በከፍተኛ ረብር በወገን ኃይል በኩል በተለይ በልዩ ኃይሉም በፋኖም በኩል ማስቆም ቢቻለም አሁንም ግን ሽብሩኑ ተጨማሪ ኃይል ያስጠጋ በዛ በኩል ያለውን እንቅስቃሴ ቦክሳን ለማያዝ አሁንም ፍላጎት ያለ መሆኑንም በዚህ ሰዓትም ጦርነት ያለ መሆኑን ሰምተናል። በዛ በኩል እንግዲህ በዚህ በወረባቦ በጀርባ በኩል በሚሊዮንስ አማካይ ወደ ኮምቦልቻና ወደ ባቲ ያለውን ፍላጎት እየጨመረ መሆኑን መረጃዎች ደርሰውናል። በአጠቃላይ በዚህ ጦርነት እንግዲህ ውጫሌ አካባቢ ወደ 14 የሚሆኑ ንጹሃኖች መገደላቸውን ትላንትና ተንታ በሽብርብርኑ መሳሪያ ተኩስ አራት ንጹሃን ጉና የሚባል ቀበሌ ላይ በሽሮ ጉና የሚባል ቀበሌ ላይ ተንታ ውስጥ መገደላቸውን በዚሁ በተተኮሰ ከሽብርብርኑ ከአምባሰል አካባቢ በተተኮሰ መድፍ ቦሩ ሜዳ አካባቢ ደግሞ ንጹሃን መጎዳታቸውን የቦሩ ሜዳ ማለት በላይ ከደሴ ቅርብ ርቀት ያለ ዩኒቨርሲቲ ያለበት ነው። ለረጅም ጊዜ ሆስፒታል የነበረበት ቦታ ነው። በተለይ ሆስፒታሉ ከመደበኛ ሕክምና ውጭ የአካል ጉዳት፣ የቆዳ፣ የአይን ሕክምና ይሰጥበት የነበረ ሆስፒታል የሚገኝበት ነው። ወደዚህ ሆስፒታል ነው እንግዲህ ሽብሩኑ ተኩስ ሙከራ አድርጎ የነበረው። ሆስፒታሉ ለሙሉ በሙሉ ደግሞ ሌሎች ዩኒቨርሲቲውንም ሌሎች ተቋማትንም ባያርፍ ሌሎችን ግን በማሳ የነበሩ ሰዎችን ግን መጉዳቱን ሰምተናል። ተወለደሬን በተመለከተ ሀይቅ ላይ ያለን መረጃ ምንድን ነው? ሀይቅ ከተማ ላይ በሞተር ሳይክል ፊታቸውን ሸፍነው በሞተር ሳይክል ይዘው እየዞሩ ወያኔ ገብቷል ህዝቡ ውጡ፣ ወያኔ ገብቷል ህዝቡ ውጡ እያሉ ቤት ለቤት እያንኳኩ ሞተር ሳይክል ይዞ ይዞሩ የነበሩ ሰዎች ተይዘዋል። እነዚህ ሽብር ቡድን ቀድሞ ሽብር በመፍጠር ከተማው ህዝቡ ተሸብሮ እንዲወጣና ከተማው ባዶ ሆኖ ለወያኔ ዘረፋ እንዲመቸው ወይም ወያኔ እንዲመጣ የሚያደርጉ ሰዎች ናቸው። እነዚህ ሰዎች ተይዘዋል። ሁለቱ ላይ እርምጃ መወሰዱን ሰምተናል። ሌሎችም በዚህ ለዚህ የከተማ ሽብር ወሬ ለማውራት የተሰማሩ ሰዎች መኖራቸውና እየተፈለጉ መሆናቸውንም ክትትል እየተደረገባቸው መሆኑን ሰምተናል። እንግዲህ በአጠቃላይ በአመዛኙ ሲታይ አሁንም ጦርነቱ በአራት አቅጣጫ ወደ ደሴ ያለው ፍላጎት በአንድ አቅጣጫ ደግሞ ወደ ባቲና ኮምቦልቻ በተለይ ደግሞ ኮምቦልቻ የባቡራቱን ተከትሎ የማውጣት ፍላጎቱ አሁንም የተለየ ነገር ተፈጥሮ ሙሉ በሙሉ መደምሰስ ወይም ማቆም ወይም ደግሞ ወደ መጡበት መመለስ ካልተቻለ አሁንም ስጋቱ በዛ ልክ ያለ መሆኑን መናገር ያስፈልጋል። ከዚህ ጋር እንግዲህ ከታች የሚደርሱ መረጃዎች መካከል ብዙዎች ነገሮች የጥምረትን ቅንጅትን የአመራሩን ማዕከላዊነት የሚመለከቱ ነገሮች እየመጡ ነው። በተለይ የአካባቢውን ነዋሪዎች በማሳተፍ በኩል መከላከያ በቂ ኃይል አለን እናንተ አታስፈልጉም እያለ የአካባቢ ሚሊሻዎችንም ፋኖዎችንም በአስፈላጊ ጊዜ እንደዚህ እንደሚመልስ በኋላ ግን ውጤቱ ግን አስቸጋሪ እየሆን እየመጣ እንደሆነ ይህም በተለይ ባለፈው ሳምንት ባህራ በኩል ወደ ቆቦ ፋኖዎቹ እንቅስቃሴ ያደርጉ በነበረ ጊዜ ከዞብላ አካባቢ መከላከያ በቂ ነው እናንተ ሲፈቀድላችሁ ነው የምትገቡት፣ ፈቃድ የለም የሚሉ እነዚህ ነገሮች የሚሉት አሁን ከፍተኛ ቅሬታ እየፈጠሩ ነው። መከላከያ ላይ መከላከያን ሙሉ በሙሉ አምነን መከላከያ ይጠብቃል ብለን እንዳንቀመጥ አንዳንድ ተገማች ያለው ነገሮች እየመጡ ነው። እንሰለፍ በተባለ ጊዜ ደግሞ በቂ ኃይል አለ የሚል ነገር እየመጣብን ነው እና እነዚህ ነገሮች የሚመለከተው አካል ማስተሳሰር ካልቻለ በአንድ በኩል ህዝቡ አጠቃላይ የህልውና ዘመቻ ነው እንዲዘምት ክተጥር ይባላል። በሌላ በኩል ደግሞ በመከላከያን ክፍተት በመሙላት ደግሞ የአካባቢውን ክፍተት በመሙላት መከላከያ ጋር በማናበብና ቅንጅት በመፍጠር በኩል እየታየ ያለው ነገር አሁንም የበለጠ ዋጋ እያስከፈለ ነው የመጣው ከእለት ወደ እለት። እሱን የሚሉ ቅሬታዎች እየታች እየመጡ ነው። አንዱም ደግሞ ሌላው በአንድ ግንባር ያው ይህ መከላከያ የራሱ ስምሪት ቢሆንም በዚህ በኩል ሙያው ማንም ጣልቃ የማይገባበት ቢሆንም ግን
በግንባር በአንድ ግንባር በኩል ተጨማሪን ለማስገባት ከቦታ ቦታ በሚንቀሳቀሱበት ጊዜ አዳዲስ ቦታዎችን መልቀቁ እናስፈልጋለን ሆነ ምን ነገሮች አሉ። ለምሳሌ ወገል ጤናን ከፀሐይ መውጫ ጀምሮ ፀሐይ መውጫ የሽብሩን ምሽ ከተሰበረ በኋላ አዛ አካባቢ ነበረው ኃይል ተመልሶ ወደ ሌላ አካባቢ እንዲንቀሳቀስ ሲደረግ ነው ወገል ጤና የተያዘው ምን ነገር አለና እነዚህን ክፍተቶች ለመሙላት ከማህበረሰቡም ከአመራሩም ከመከላከያም ከአማራ ልዩ ኃይልም ከሌላም መደበኛና ኢመደበኛ ሆነ የጸጥታ ኃይል አንድ አይነት ቅንጅት ካልፈጠረ በጣም አደገኛ የሆኑ ነገሮች ናቸው የሚሆኑት። እርስ በርስ መጠራጠሩም ለሌላ ተጋላጭ ለሆነ ሀሜት መሰጠቱም አደገኛ ነው የሚሆነው። በተለይ በጋራ ውጤት ላይ ያልተመሰረተ እንቅስቃሴ በኋላ አሁን የምናየውን ነገር አይነት ነው ሊያመጣ የሚችለው የሚሉ ነገሮች አሉ። በእነዚህ በኩል እንግዲህ ተጨባጭ መረጃዎችን በመያዝ ተመልሰን መጥተን የበለጠ ማብራሪያ ባሉ መረጃዎች ልክ የምንሰጥ ቢሆን የተሻለ ነው የሚሆነው። በላይ አሁን ያሉ መረጃዎች ግን እነዚህ ናቸው።